108 እድሜ ባለጸጋ የሻሸመኔ ከተማ የትላንት ታሪኳ ከዛሬው ለየቀል ነው። እንደ አብዛኞቹ ኢትዮጵያ ከተሞች ወንዞቿ የተበከሉ እንኳንስ ካጠገቧ አረፍ ሊሉ ሽታውን በጎኑ የማያሳልፍ ነበር። ያ ከባቢ በቁሻሻ የተሞላ ነው። መተን እዚህ አከባቢ ላይ ስናልፍ ሁሉ በሽታ በጣም ነው የምንታመመው። ቤተሰቦቻችን እኛ ወደዚህ መተን ወንዝ ተጫውተን በመንደር ግዜ በሽታ የተነሳ ብዙ በሽታ ያወጡ ነበር እኛ ለማሳከም። አከባቢ በጣም የሚከብድ አከባቢ ነው። እና ብዙ ግዜ ቤተሰብ እንዲህ የተቸገረ በዚህ የተነሳ ብዙ ነገሮች አስፈሪ ቦታ ነው። ቦታው ራሱ ሰው ሀንግ ይያዝበታል። በጣም የሚከብድ አከባቢ ነው። ይሄ አከባቢ እንደምታዩት አንደኛ እንደ ዳምፒንግ ሳይት ወይንም ደግሞ ቆሻሻ መጣያ ይጠቀማሉ ሰዎች እዚህ አከባቢ ማለት ነው። ከዚህም በተጨማሪ ግራና ቀኙ የተራቆተ ነው። ዛፍ ተተክሎበት ወይንም ሳር በቅሎበት አይታየም። ዛሬ ግን የሻሸመኔ ወግ ሌላ ነው። በከተሞቿ ውስጥ ለውስጥ የሚያልፉ ወንዞቿን ከቆሻሻ ነጻ አውጥታ አስውባለች። በወንዞቿ ዳርቻ የተለያዩ መናፈሻዎች፣ ፓርኮችና ካፍቴሪያዎች ተሰርተዋል። በወንዞቿ ላይ መሸጋገሪያ ድልድዮች ተገንብተዋል። በዚህ በሻሸመኔ ከተማ ውስጥ ከተማዋን ውስጥ ለውስጥ አቋርጠው የሚያልፉ ወንዞች ይገኛሉ። እነዚህ ወንዞች ከዚህ ቀደም ንጽህናቸውም ሆነ ደህንነታቸው በአግባቡ የተጠበቀ አልነበረም። ነገር ግን ባለፉት 5 ዓመታት የከተማው መስተዳደር በሰራቸው የአረንጓዴ ልማትና የአካባቢ ጥበቃ ስራዎች እንዲህ ውብና ጽዱ ማድረግ ተችሏል። የአካባቢ ወጣቶችም ሆነ ነዋሪዎች ተጠቃሚ ሆነዋል። የሻሸመኔ ከተማን አይኖች ሁሉ ሊመለከቷት የሚጓጉላት ውበትን አጎናጽፏታል። ይህ አካባቢ ከዚህ በፊት በጣም የሚከብድ ቦታ ነበር። ቅድም ወደ ታች አካባቢ ላይ እንዳየሁ ቦታ ማለት ነው። ስፋቱ ሰፋ ያለ አካባቢ ነው። በዚሁ ስፋት ልክ በቆሻሻ የተሞላ ነበር። አረንጓዴ የሚባል ነገር እዚህ አካባቢ አይታሰብም። በፔስታሎች በቆሻሻዎች የተሞላ አካባቢ ነበር። ያው የከተማው መስተዳደር በአረንጓዴ ልማት እንቅስቃሴው ያስዋበው ቦታ ነው። ይህ ቦታ ለምሳሌ የተሰራ ቦታ ነው። ሳምፕል ማለት ነው። ሜላላ ተብሎ ስም ወጥቶለታል። ሜላላ የሚለው ቃል እዩስቲ እንደማለት ነው። ምሳሌ የሆነ ቦታ ነው እና እዚህ ቦታ ላይ እየመጣን እኛ እንዝናናለን። አሁን ላይ የመጀመሪያውን ቦታ ስናስበው ለሁሉም ነገር ቀን እንደሚወጣለት አውቀናል እና ለዚህም ቦታ ቀን ወጥቶለት ነው። ቅድሚያ ከነበረው ቦታ ተቀይሮ ሌላ አይነት ቦታ መስሏል። አሁን ታየው እዚህ ጋር ብሪጅ አለ፣ በዚህ እንተላለፋለን። ካፌ እዛሽ ጋር አለች። በፈለግነው ሰዓት ገብተን ቁጭ ብለን እንዝናናለን። የተለያዩ ጥያቄ የክፍል ስራዎችን እዚህ ጋር እንሰራለን። ይሄ ቦታ በተለምዶ ለማዝናኛም ለወጣቶች ማዋያም ለነዋሪውም አመቺ ያልነበረ አካባቢ ነው። ቦታውም ደግሞ በጣም የተራቆተና ሳርም ይሁን ዛፎች ያልነበሩበት በተለምዶ እነዚህ እናት ዛፎች ከሚባሉት አገር በቀል ዛፎች ውጪ ሌሎች ያልነበሩበትና ምድረ ባዳ እና የተራቆተ አካባቢ ከዚህም በተጨማሪ ደግሞ ቆሻሻ የሚደፋበት የቤት ጥራጊ እና የተለያዩ ቆሻሻዎች ከየቤቱ የሚወጡ ቆሻሻዎች ከተማው ላይ እዚህ ወንዙ ዳርቻ ላይ የሚደፉበት አካባቢ የነበረ ነው። የሀገሪቱ ርዕሰ መዲና አዲስ አበባ እንኳን በከተሞቿ መሃል የሚያልፉ ወንዞች ሽታቸው አላሳልፍ በሚሉበት በዚህ ሰዓት የሻሸመኔ ይህንን ውበት እንዴት አገኘችው? ይህንን ቦታ ሲጀመር ከተማው ከወርልድ ባንክ ባገኘው ድጋፍ በከተሞች አካባቢ በተወሰኑ የኦሮሚያ ከተሞች ይሄ ፕሮግራም አለ። ይሄ ፕሮግራም በገንዘብ ፈንድ ይደረጋል በፌዴራል ደረጃ። ይህንን ገንዘብ በመጠቀም በከተማው መሰረተ ልማት እነዚህ ወንዝ ዳርቻ ያሉት ቦታዎች ዲዛይን ተደርገው በዚህ ዲዛይን መሰረት በምን መልኩ ቢለሙ ነው ህብረተሰቡን ተጠቃሚ ሊያደርጉ የሚችሉት ተብሎ ፕሮግራሙ ተጀመረ። ይሄ ፕሮግራም ከተጀመረ በኋላ ሊተከሉ የሚችሉ አገር በቀልም የሆኑና ኤግዞቲክ የሆኑ የዛፍና የአበባ ዝርያዎች ተመርጠው እዚህ አካባቢ ተተክለዋል። እንደምታዩት ሳር የተተከለበት ነው። ከሳርም ውጪ ሌሎች የዛፍ ተክሎች
ተተክለው እዚ ላይ የበቀሉ ናቸው። አከባቢው እንደምታዩት ለወጣቶች በተለይም አሊባሌ ቦታ ላይ ያሳልፉ የነበሩ የከተማችን ወጣቶች እና ሌሎችም የህብረተሰብ ክፍል አባላት ለተለያየ ሰርሞኒ ይሄንን አከባቢ ተጠቅሙበታል። የአረንጓዴ ልማትና ያካይ ጥበቃ ስራ በከተማው ወንዞች ዳርቻ ተተግብሮ ሻሸመኔ በንጹህና በነፋሻማ አየር ሲሞላ የከተማዋ ነዋሪዎችን ህይወት በማያጎሳቁል መልኩ ተጠንቶ ነው። 2006 እና 2007 ላይ ነው በጥሩ ሁኔታ ዲዛይኖች የተቀረጹት። እነዚህ ከኢንተርኔትም ከባለሙያዎችም አንዳንድ ከተሞችንም በመጎበኘት ተቀምሮ ነው የተለያየ ባለሙያዎችና የተለያየ ተመክሮች ቅምርት በማድረግ እነዚህን ዲዛይኖች መስራት እንተቻለ። ለዚህም የተለያየ ቦታዎች በመሄድ ነው ልዩ የልምድ ልውጦች በመውሰድ ነው እነዚህን ስራዎች ለመስራት ተቻለ። ከዛ በኋላ ወደ ቲማችን መጥተን በቲማችን የተለያዩ ባለሙያዎች ሀሳብ ከሰጡ በኋላ ዲቤት ከተደረጉ በኋላ አንዳንድ ፕሮጀክቶች በየ እንደ ጸባያቸው እንደ ሳይታቸው እንደ አቀማመጣቸው ዲዛይን ተደርጎ ነው እነዚህ የተሰሩት። የመንገዶች አላይመንቶችን የወንዞች አቀማመጥን ተከትሎ የተሰሩ ናቸው። ሌሎች ደግሞ እንደየ ጸባያቸው እንዳልኩ ምን ማያዝ አለበት ምን ማቀፍ አለበት የሚል አለ። የት ጋር ነው ካፍቴራ የሚያስፈልገው፣ የት ጋር ነው አዳራሽ የሚያስፈልገው፣ ለየትኛው ነው ለመዝናኛ የሚሆነው፣ ለሰርገኞች የት የሚሆነው፣ መናፈሻ የሚሆነው የሚለው ነገሮችን በመለየት ከቶፖግራፊው አንጻር ከቦታ አቀማመጥ አንጻር ታሳቢ ያደረገና ዓለም አቀፋዊ ዲዛይኖችንም የተለያዩ ተሞክሮች ለምሳሌ የኮሪያ እንትኖች አሉ። በጣም ኦክታጎን የሚባል ከተማ አለች። ያንን ራሱ በኢንተርኔት የማየት እድል አግኝተናል። ያንንም በማቀመር የኪጋሊንም ኮንሴፕት በተወሰነ ለማሰብ ተሞክሯል። ከዚህ ከዚህ አንጻር የተወሰኑ ዲዛይኖች ከውጭም ከውስጥም ከባለሙያም በማቀመር ነው የተዘጋጀና የአረንጓዴ ልማቱና የአካባቢ ጥበቃ ስራዎቹ በከተማዋ በሚገኙ የሳና የጎጉቲ ወንዞች ላይ ተሰራ ነው። እኛ ከተማ ላይ አሁን ባለው ተጨባጭ ነባራዊ ሁኔታ በተለይም ወንዝ ዳርቻዎችን መልሶ የማልማት እነዚህ ቦታዎች ከዚህ በፊት ቆሻሻ የሚጣልባቸው ቦታዎች ናቸው። እንዲሁም ለጸጥታ እጅግ አስጊ የሆኑ ቦታዎች ናቸው። ሰዎች ሲጎዱበት የነበሩ ቦታዎች ናቸው። ስለዚህ ይሄን በመቀየር አሁን እንደሚታየው ውብ የሆነ ቦታ ለከተማውም ውበትን የጨመረ ለከተማውም መተንፈሻ ቦታ ማለት ይቻላል። ያው አረንጓዴ ልማት የከተማ ሳምባ ተብሎ ነው የሚታሰበው። እዚህ አካባቢ የሰሩ ካፍቴሪያዎች ውስጥም ከመንግስት ከፍተኛ ትምህርት ተቋማት የተመረቁ ተማሪዎች እንዲገቡበት፣ እንዲሁም እነዚህ የሰሩ የአረንጓዴ ልማት ስራዎችን የሚንከባከቡ ከቴክኒክና ሙያ ትምህርት ስልጠና ኮሌጅ ጋር በመነጋገር ከዛ የተመረቁ ወጣቶችን እዚህ አካባቢ ላይ ተደራጅተው እንዲሰሩ እና ይህን ስራ ደግሞ ማዘጋጃ ቤቱ አውትሶርስ አድርጎ እንዲሰጣቸው ተደርጎ ነው እየሰሩ ያሉት። ከስራ እድል ከመፍጠርም አንጻር እንዲሁም የወጣቶችን የመዋያ ቦታ መሆን ችሏል። ብዙ ወጣቶች ከተማ ላይ መዋያ ቦታ ይፈልጋሉ፣ ይህ የታወቀ ነው። ከዚህም አንጻር የአረንጓዴ ልማት ተልእኮም እንዳለ ሆኖ ጎን ለጎንም የወጣቶች መዋያ የሆነበት ቦታ ነው ያለው። የሻሸመኔ ከተማ በ1903 ዓ ም እንደተቆረቆረች መረጃዎች ይጠቁማሉ። ስያሜዋንም ያገኘችው በወቅቱ በከተማዋ ጠላ በመሸጥ ከነበረ ሻሽ የከተባለች ሴት እንደሆነ በአፈ ታሪክ ይነገራል። በአሁኑ ሰዓት በከተማዋ ከ300,000 በላይ ነዋሪዎችም ይኖራሉ። ሻሸመኔ ከሌሎች የክልል ከተሞች ልዩ የሚያደርጋት 5 የመውጫ በሮች ያላትና በንግድ እንቅስቃሴዋም የደመቀች መሆኗ ነው። በየዕለቱም እስከ 40,000 ሰው እየገባ ይወጣባታል። ይህም ምክንያት ሆኖ የደቡብ መርካቶ የሚል ቅጽል ስም አሰጥቷታል። ባለፉት 5 ዓመታት በሻሸመኔ ከተማ የተተገበረው የወንዞች ዳርቻ አረንጓዴ ልማት ስራ የከተማዋን ገጽታም ቀይሮታል። የአካባቢውን ስነ ምህዳር በተወሰነ ደረጃ እንዲስተካከል፣ የአየር ንብረቱ እንዲስተካከል፣ አካባቢው ሻሸመኔ በተወሰነ ደረጃ ቆላማ ነው። ይሄንን አካባቢ የማቀዝቀዝ ሰዎች ሙቀት በሚሆኑበት በበጋ ወቅትም ይሁን በተለያየ ሰዓት ይሄንን ቦታ እንደ ማረፊያ፣ ወጣቶች ደግሞ ይሄንን ጥላ እንደ ንባብ ቦታም እንደ ላይብራሪም የሚጠቀሙበት ሁኔታ አለ። ከዚህ ውጪም ለማዝናናት ለጊዜ ማሳለፊያ ዙሪያውን ካፍቴሪያዎች አሉ። ካፍቴሪያዎችንም እየተጠቀሙ ሌሎች የመጫወቻ እንትኖችንም እየተጠቀሙ እዚህ አካባቢ እንዲያሳልፉና ጊዜ እንዲያሳልፉ ረድቷቸዋል። ከዛ ውጪ ደግሞ የከተማውን ገጽታ በብዙ መልኩ ለውጦታል ለማለት ይቻላል። መንገድን ያገናዘበ መንገዶችንና የራይት ኦፍ ወይ
ከየግለሰቦችም መኖራም ይሁን የሌሎችን ነገርም ያገናዘበ ነው። ይሄ ሴኩሪቲ ቦታዎች ናቸው በአብዛኛው እኛ ያለማናቸው ወንዞች ዳር ነው። በተወሰነ ደግሞ ክፍት ቦታዎች አሉ ኦፕን ስፔስ የሚባሉና አረንጓዴ ቦታዎች ተብሎ በመስተባር የታቀፉ አሉና እነሱ ከሚያስተዳድሩ በመውሰድ ያቀመር ነው። እዛ ውስጥ ደግሞ አግልግሎት ሰጪ ነገሮች እንደቀደም እንዳልኩ ታሳቢ ያደረጉ ናቸው። እነዚህ አግልግሎት ሰጪዎች ደግሞ በአብዛኛው ማለት ይቻላል ሙሉ በሙሉ ማለት ይቻላል ለጥቃቅና አነስተኛ አግልግሎት እንዲሰጥ ተደርጎ እዛ ላይ የሚሄዱ የሚጎበኙ የሚዝናኑ እንግዶቻችን መናፈሻ እንዲያገኙ ማረፊያ እንዲያገኙ እዛ ላይ ሻይ ቡና ከፈለጉ ለለሰ ውሃ ከሚፈልጉ ሆነ እዛ በቅርበት እንዲያገኙ ተደርጎ ኢንፍራስትራክቸሮች እዛ ውስጥ ጨምሮ ነው የተዘጋጀ። ረሰቡም ለአረንጓዴ ልማትና ለአካባቢ ጥበቃ ስራ ያለው አመለካከት ያደገ በመምጣቱ ስራው ውጤታማ እንዲሆን አስችሎታል። እነዚህ አረንጓዴ ልማቶች በተለይም በከተማ ውስጥ ያላቸው በተለይ ከዚህ ከአየር ንብረት ለውጥ ጋር ተያይዞ ያላቸው ፋይዳ እጅግ ከፍተኛ ነው። ስለዚህ አሁንም ሻሸመኔ አካባቢ ላይ የበጻህው ተቋምም አለ። ከነሱ ጋርም በከተማ ደረጃም እነዚህ ቦታኒክ ጋርደኖች ችግኝ ማፍያዎችን በማዘጋጀት በአመት ትልቅ ወጪ በማዘጋጀት ደረጃ ወጥቶባቸው ለህዝቡም ችግኝ መካፈል ስራ እየሰራን ነው። በዛ ላይም ያው የግንዛቤ ማስጨበጥ ስራም ተሰርቶ ሁሉም ሰው አንድ ዛፍ በአንድ ቤት መተከል አለበት የሚለው መርህ ይዘን ሁሉም ሰው እንዲተከል ነው እየተደረገ ያለው። በዚህም ውጤታማ መሆን ችለናል። አንዳንድ ቦታዎች ላይ ደግሞ ከተከለ በኋላ አለመንከባከብ የሚታይበት ቦታዎችም አሉ። እነዛንም በቀበሌ ደረጃ በመለየት በቀበሌና ከቀበሌ በታች ባሉ አደራጅቶች በመጠቀም በተለይም የወጣቱን አደራጅት ከቀበሌ በታች ባለው መጠቀም ነው ብዙ ጊዜ እነዚህ ስራዎች የምንሰራው። ስለዚህ በዛም ጥሩ ውጤት መጥቷል። አሁን ግን መድረስ እስካለብን ቦታ ደርሰናል ብለን ካየን መድረስ አልቻልንም። ያው ዓለም አቀፋዊ ችግርም ነው አገራዊም ችግር ነው። ስለዚህ እነዚህ ያላቸው ፋይዳ ትልቅ ነው። እኚህ የጀመርናቸው ትናንሾች ነገሮች ባለን በከተማ ደረጃ ሙሉ ለሙሉ በማስፋት እንዲሁም ሌሎች ከተማ መስፋት አለበት የሚል መልእክት ነው ያለን። ሻሸመኔን በጣም ልዩ የሚያደርጋትና ምናልባትም ኦሮሚያ ውስጥ ካሉ ከተሞች የተሻለ ልምድ ማላት የሚባለው በዚህ በወንዝ ዳርቻ ልማት ስራዎች ተሰርተዋል። እስካሁን ያሉት ስራዎች ወደፊት ለምንሰራቸው ስራዎች ሁሉ መሰረት ይሆኑናል የሚል ግምት ነው ያለ። ምክንያቱም አሁን ከሰራናቸው ስራዎች ብዙ የተማረ ነገር አለ። ለምሳሌ በፊት የምንተክላቸውን ዝርያዎች ከአግሮ ኢኮሎጂው ጋር የሚሄዱበትን ሁኔታ የማጥናት ነገር እየተሰራ ነው አሁን። ምክንያቱም አሁን ምናልባት በጋ ላይ የውሃ እጥረት የሚያስቸግረን ከሆነ የበጋውን የውሃ እጥረት ሊቋቋምና አረንጓዴ ሆኖ ያንን የውሃ ድርቀት ሊያልፍ የሚችል እና አግሮ ኢኮሎጂውን የተላመደ ሀገር በቀል የሆነ የሽረብ ይሁን የዛፍ አይነት ይሁን የሳር አይነት ይሁን የማምረት ስራ እየሰራን ነው። ስለዚህ ከዚህ በተሻለና ህብረተሰቡንም ሊያሳትፍ በሚችል ሁኔታ ስራዎች ወደፊት ይሰራሉ የሚል ግምት አለን። ግን አሁን የሰራናቸውን ነገሮች እስካሁን የሰራነውን ማሳነስ አይደለም። ብዙ ስራ ተሰርቷል። ብዙ በጣም አስቸጋሪ የሆኑ ቦታዎች ወደ ልማት ተቀይረዋል ማለት ነው፣ ወደ አረንጓዴነት ተቀይረዋል። ይሄ ደግሞ ካለፈው ስራችን ብዙ ነገር ተምረን ወደፊት የምንሰራቸውን ስራዎች የበለጠ እንድናስብበትና የተሻለ ስራ እንሰራለን የሚል ግምት አለ። ለከተማ ነዋሪዎችም ሆነ በከተማዋ ለሚዝናኑ የህብረተሰብ ክፍሎች እነዚህ ወንዞች ዳርቻ የአረንጓዴ ልማት ስራ መከናወናቸው ንጹህ አየር እንዲያጣጥሙ ራሳቸው የሚዝናኑበት ስፍራም ሆኗል። ግሪን ቦታ ሲባል በብዙ ነገር ነው። እዚህ መቴ ታጠናለ። በቃ ራስን ሌላ ቦታ ተጨንቀ ኦር ደግሞ ቤት ተጨንቀ ከሆነ እዚህ ከመጣ በጣም ፍሪ ትሆናለ። በእንደዚህ ራሴን እያዝናናው ነው። መንግስት እዚህ አይነት ነገር ላይ በጣም ጠንክሮ መስራት አለበት። ይሄ እንደ ምሳሌ እንደመሆኑ በጣም በየሀገሩ ይሄ ነገር ቢሰራ በጣም ጥሩ ነው። አንድ ከተማችን ታድጋለች። ከተማ አደገ ማለት የሰው አመለካከት ያድጋል፣ ለውጥ ይፈጠራል፣ ጥሩ የሆነ አስተሳሰብ ይኖረናል። እዚህ አካባቢ ላይ መተን ስንውል ማለት ነው። ከመጀመሪያው ቦታ በጣም ልዩነት አለው። ይሄ ቦታ አሁን ላይ ምክር ቤቱ ወጪ አውጥቶበት ነው የሰራው፣ ያው እኛ እዚህ ቦታ ላይ መተን እንድናሳልፍ ማለት ነው። ሌላ ደግሞ ይሄን እድል ያላገኙ ሰዎች አሉ፣ ያላገኙ ቦታዎች አሉ። እነኛም ቦታዎች ቶሎ እንዲሰሩ ነው እኛ የምንፈልገው። ለምለም እንዲሆን፣ አረንጓዴ እንዲሆን
አስተሳሰባችን ይቀየራል። እኛም አረንጓዴ የሆነ መንፈስ ይስማናል ውስጣችን። ኢትዮጵያዊነት ይስማል እንደ አይነ ቦታ ላይ ስትል አልባሌ ቦታ ላይ ወጣቱ ጫቤት ምናምን ከሚል እንደ አይነ ቦታ ላይ መጥቶ ሲል የመንፈስ እርካታ ይኖራል። ውስጡ ደስተኛ ይሆናል። ለበርካታ ወጣቶችም ፕሮጀክቱ የሥራ ዕድል ፈጥሯል። ግሪነሪ እንደምታቆው በሥራ ዕድልም ሰፊ ሥራ ዕድል አለ። እዚህ ላይ ብቻ ለማስራ ሳይሆን ከዚህ እራሱ አሁን ለምሳሌ እንደምታዩት ያው ግሪን ምባል ዛፎችና አበቦች ምናምን አለው። እሱንም ተክለን ወደ ገበያ እናቀርበን እንሸጣለን። ሌላ ደግሞ ቤት ለቤት ወይ ደግሞ ግቢ ለግቢ ገብተን ሰርተን እንወጣለን። ሌላው ደግሞ የማያስፈልጉ አረሞች አለ እዚህ ውስጥ እሱንም ታወጣዋለ። ሌላው ደግሞ በሶስት ወር መድኃኒት ይሰጣል። ለምሳሌ ኢንሴክት ዲዚዝ ላይ እና ፔስት ዲዚዝ ላይ ብዙ ስለሚበዛ ያው እሱንም ለማጥፋት የተለያየ ኬሚካል እንጠቀማለን። ወንዝ ዳርቻ ልማት ብቻ ወደ አሁን ይሄንን ስራ የሚሰሩት ወደ 9 የሚሆኑ ማህበራት አሉ በተለያየ ቦታ ማለት ነው። ለነዚህ ማህበራት እያንዳንዱ ሳይት ቦታ ያለን ቦታ በካሬ ሜትር አከፋፍለን ሰተናቸው በዛው በካሬ ሜትር ይከፈላቸዋል። ይሄ ደግሞ የስራ ዕድል ነው። የምናሳትፋቸው ወጣቶች ደግሞ በዚህ ዘርፍ እስከ ሌቨል 3 በአርባን ፎረስት እንደ ግሪነሪ የሰለጠኑ ልጆች ናቸው የተማሩ ማለት ነው። ስለዚህ እዚሁ ቴክኒክና ሙያ ኮሌጅ አለ፣ የሻሸመኔ ቴክኒክና ሙያ ኮሌጅ። ከነሱ ጋር በመነጋገር 10ኛ ክፍል የጨረሱትንና በሙያ መሰልጠን ያለባቸው ልጆች ተመርጠው ከሌቨል 1 እስከ ሌቨል 3 በአርባን ፎረስትና ግሪነሪ የተማሩና የተመረቁ ልጆች ናቸው እዚህ ላይ የተሰማሩ ያሉ። ስለዚህ ሰራተኞቻችን እና ይሄንን ችግኝ የሚንከባከቡ ወይንም ደግሞ እዚህ ውስጥ የሚሰሩት ሙያዊ ስልጠና ያላቸውና እውቀት ያላቸው ልጆች ናቸው። እኛ ደግሞ በሙያው እንደግፋቸዋለን። ከዚህ በተጨማሪ ደግሞ በየጊዜው የካፓሲቲ ቢልዲንግ ስራ የልጆቹን የማብቃት ስራ እንሰራለን። የሻሸመኔ አረንጓዴ ልማት ስራን በዋናነት በአስተዳደሩ የሚመራ ሲሆን ህብረተሰቡም የማያቋርጥ ድጋፉን እያደረገ ነው። ለዚህም እስከ 47 ሚሊዮን ብር ወጪ ተደርጓል። በቀጣይም በከተማዋ በሚገኙ እንዲህ አይነት ቦታዎች ላይ ስራዎችን ለመስራት ወደ 12 ሚሊዮን ብር ተመድቧል። የከተማዋን ውበት የቀየረው ይህ ስራ ቀጣይነት እንዲኖረው ለስራ አስፈላጊ የሆኑ ቁሳቁሶች ሊሟሉ ይገባል። አረንጓዴ ልማቶች ሳርን ያጠቃልላል። ሳር ደግሞ በቂ ውሃ ካላገኘ ይደርቃል። በፀሐይ የመጋለጥ እድሎች አሉ። ያ ነገር በጣም በከፍተኛ ደረጃ ችግር አለብን። ያንን ቦቴ በመግዛት ውሃን ለማቅረብ ደግሞ የባጀት እጥረት ነው ያለብን። ያንን ባጀት ቢኖረንና ውሃ ደግሞ ከርቀት ነው የሚገኘው። በቂ ውሃ በከተማችን ስለሌለ ከሐዋሳ ሀይቅ ነው እየቀዳን የምናመጣ። ያንን አሁን በአሁኑ ጊዜ አንድ ውሃ ማመላለሻ ቦቴ ነው ያለ ነው። ያ ደግሞ ሁሉንም አያዳርስም። ካለን የአረንጓዴ ልማት ስፋት አንጻር ምን ውስጥ አይገባም። ስለዚህ ባጀት ቢኖረን በቂ ባጀት ብናገኝ እነዚህን ችግሮች በቅድሚያ መፈታት ያለበትና አንደኛና አንድ ብለን የምንይዘው የቦቴ ጉዳይ ነው፣ የውሃ ማቅረብ ጉዳይ ነው። እና አንዳንድ ችግኞች እንኳን ወቱን እየጠበቁ ቀስ እያሉም ያድጋሉ። በትንሹም የመገገም አላ እንትን አላቸው፣ አቅም አላቸው። ግን ሳርን በተመለከተ ሳር በጣም የደረቀብን ብዙ እይታ ደግሞ ሳቢ ቦታዎች ላይ በጣም አቅማችን እያጠረ ስለሆነ የባጀት ጉዳይ አማራጮች ብናገኝ ችግራችን ሊፈታ ይችላል። ወጣቶቹም በወንዞቹ ዳርቻ በተሰሩ የአረንጓዴ ልማት የመዝናኛ የእረፍት ማሳለፊያ ጊዜ ቢያገኙም ተጨማሪ መሰረተ ልማቶች መሟላት ይኖርባቸዋል። ዲኤስቲቪ ቤቶች ቢኖሩ ሃይላይቶች እና ያለን ገብተን ኳስ ማየት እንፈልጋለን። እነኛን ነገሮች እንጠቀማለን። አንድ ፑል ነው እዚህ ያለው እና ካፌ ነች ያለችው። ለወደፊት ግን ሌላም ነገር ይገባል የሚል ተስፋ አለን። ኢንተርኔትም ለመጠቀም እንፈልጋለን። አሁን ብዙ ላይብረሪ ደግሞ አስፈላጊ ነው፣ ጥናት የምናደርግበት። አሁን ላይብረሪ ቢኖር ሁለት ነገር በአንድ የተጠቀምን ማለት ነው። መዝናኛ ቦታ ላይ መተን ላይብረሪ ውስጥም ገብተን እውቀትን ሸምተን እንወጣለን። አይታል ከመዝናኛ ቦታ ጋር ተያይዞ ማለት ነው። ተዝናንተም ተምረህም ትወጣለህ ማለት ነው። እንዲህ አይነት ነገሮች እንዲደረጉልን ነው እኛ የምንፈልገው እዚህ ቦታ። አዎ እውነት ነው። እኛ ይሄን አረንጓዴ ልማት ስራ መስራት ስንጀምር ከተልእኮም አንጻር ከሰራነው በኋላ ህዝቡ ጋር የነበረው አንድምታ በጣም እጅግ የሚገርም ነውና በተለይም ወጣቱ ጋር ያለው አቀባበል እጅግ ገራሚ ነው። የከተማውንም ውበት ከመቀየርም አንጻር የከተማውንም ገጽታ ከመቀየር አንጻር
አሁንም እዚህ ላይ ቢካተቱ የሚል አስተያየቶች አሉ። በተለይም ከህዝብ ጋር በመናደርጋቸው ውይይቶች በዚህ አሁንም ይሄን አሁን ያለንበትን ፓርክ ግንባታ ስንጀምር የዛሬ 4 አመት ራሱን የቻለ ዲዛይን ነበረው። ከዛ በኋላም ማሻሻያ ይደረግባቸውም አሉ። አሁን ደግሞ የህዝቡን ፍላጎትና በተለይም የወጣቱን ፍላጎት እንደ ከተማ አስተዳደር በመቀበል ማሻሻያ ለማድረግ አሁን በዚህ አመት ጨረታ ሂደት ውስጥ ነው ያለነው። በተለይም አሁን በዚህ አመት የምናስፋፋቸው ላይ ላይብረሪዎች ሁለቱም ግሪነሪ ላይ ላይብረሪዎች ቢኖሩ የሚል ነው። ሶስተኛ ላይ ደግሞ ዲጂታል ላይብረሪ እንዲኖር ነው እየሰራ ያለው። አሁንም እዚህ አካባቢ ላይ ከዚህ ከካፍቴሪያ ጎን ለጎን መግቢያዎች አራቱ መግቢያ ላይ የተለያዩ ዘመናዊ አይስክሬም ኬኮች ቢሸጡ ውሃዎች ቢኖሩ እንዲሁም የተለያዩ ነገሮች ቢኖሩ የሚል ጥያቄ አለ። ሁሉንም ባደረግናቸው ውይይቶች ስምምነት ላይ ደረስንባቸውን ተቀብለን ነው አሁን እየሰራንበት ያለ ነው። ስለዚህ በቅርብ ጊዜ ውስጥ ይሄን ለማቅረብ እየሰራን ያለ ነው። የዚህን የአረንጓዴ ልማት ስራ ተንከባክቦና ተጠብቆ ለትውልድ ማሸጋገር ግድ ይላል። ይህም ደግሞ ከሁሉም የህብረተሰብ ክፍል ይጠበቃል። ከመንከባከቡ ከመጠበቁ ጋር ተያይዞ ከመጠቀሙ ጋርም ተያይዞ ህብረተሰቡና ወጣቱም የኔነት ስሜት ሰምቶት ሊንከባከብ ይገባል የሚል መልእክት አለን። ይሄም ተጀምሯል። ጥሩ ውጤት ነው ያስገኘልን ያለው። ይሄን ደግሞ አሁን ካልኩት ላይ አለፍ ብለን ይሄን ሌላውም የከተማው ደረጃ ያለ በህብረተሰብ ተሳትፎ ሌላ አረንጓዴ ልማቶችን ለመስራት እየተንቀሳቀስን ያለ ነው። በተለይም አሁን በከተማችን ደረጃ ካሉ ባለሀብቶች ጋር በቅርበት በመነጋገር ከሌሎችም በጎ አድራጎት ድርጅቶች ጋር በመነጋገር በመንግስት አቅም ብቻ ሳይሆን በህብረተሰብ ተሳትፎም ሌላ አረንጓዴ ልማት ሊስፋፋ በሚችልበት ደረጃ ላይ እየተነጋገርን ያለ ነው። ሌሎች ደግሞ ተቋማት አሉ በኛ ደረጃ በእኛ ከተማ ደረጃ። እነዚህም ተቋማት ድርጅታቸውን ግቢ ውስጥ የሚሆን ከግቢ ውጭም ባለው እኒ አረንጓዴ ልማቶችም ቢያስፋፉና የነሱም ድርጅት አሁን ቀደም የምንላቸውን ፋይዳዎች ከማስገኘትም ከፍተኛ ተጽዕኖ ስለሚኖረው በዚህ መንገድ ህብረተሰቡም ተቀብሎን ነው እየሰራን ያለ ነው። ስለዚህ ያለን መልእክት የህብረተሰብ ተሳትፎን ከመንግስት ከሚያዙ ፕሮጀክቶች ብቻ ሳይሆን ህብረተሰብ ተሳትፎ አንድ ላይ ተያይዞ ቢሰራ መልካም ነው የሚል መልእክት ነው ያለን። የሻሸመኔ ከተማ ለብዙ ኢትዮጵያ ከተሞች ምሳሌ ትሆናለች። በከተማቸው መሃል ለመሃል የሚያልፉ ወንዝን በአረንጓዴ ልማት ተንከባክቦ የጎብኚዎችን ቀልብ ከዓለም ዙሪያ የሚስቡ እንደ ስዊዘርላንዷ በርን አይነት ከተሞች ዘንድ ለልምድ ልውውጥ መሄድ አያስፈልግም። ዛሬ ሻሸመኔ መልካም ምሳሌ ሆናለች። የእሷ ተግባር የሌሎች የኢትዮጵያ ከተሞችም ሥራ ሊሆን ይገባል።